ኢትዮጵያ ከተሞቿን ምቹና ጽዱ እንዲሆኑ ለማድረግ ብትሞክርም ስራው ግን ቀላል ሊሆንላት አልቻለም። የፍሳሽና የደረቅ ቆሻሻ አወጋገድ ስርዓቱም ያልዘመነና በቅጡ ያልተደራጀ በመሆኑ ለብዙ የኢትዮጵያ ከተሞች ፈተና ሆኗል። በተለይም በደረቅ ቆሻሻ አወጋገድ ላይ ያለው ክፍተት ትልቅ ነው። በከተሞች የሚስተዋሉት የቆሻሻ አወጋገድ ችግሮች ለማህበረሰቡ የጤና ጠንቅ ከመሆንም ባለፈ ዘርፈ ብዙ ማህበራዊና ኢኮኖሚያዊ ቀውሶችን ያስከትላሉ። በከተሞች ያለው የደረቅ ቆሻሻ አወጋገድን በሚመለከት የተለያዩ ዘዴዎች እንዳሉ ይነገራል። ከዘዴዎቹ መካከል ደረቅ ቆሻሻን ከምንጩ መቀነስ፣ የሚጣሉትን ቁሳቁሶች እንደገና መጠቀም እንዲሁም ቆሻሻን መልሶ አገልግሎት ላይ ማዋል ናቸው። ደረቅ ቆሻሻን በአንድ ቦታ ሰብስቦ ሊመጣ የሚችለውን የከፋ ጉዳት ለመከላከል በዚያ ያዙ ማበጀት ተመራጭ ነው። ቆሻሻ ብዙ ጊዜ ሲጠራቀም ላንድፊል ላይ ሲጠራቀም የተለያዩ ጋዞችን ኢሚት ያደርጋል። ያን ጋዝ ኢሚት በማድረጉ የግሪን ሃውስ ጋዝ ኢሚሽን ይፈጥራል ማለት ነው። ወይም ለአካባቢ ብክለት ለአካባቢ አየር ብክለት አስተዋጽኦ ያደርጋል ማለት ነው። ስለዚህ ያንን ቆሻሻ መልሶ በመጠቀም ዛላንድፊል ላይ ሂዶ የሚያመነጨውን ጋዝ እንዲቀንስ ማድረግ ነው። የከተማ ልማትና የኮንስትራክሽን ሚኒስቴር ከአጋር ድርጅቶች ጋር በመተባበር ደረቅ ቆሻሻን ወደ ማዳበሪያነት በመቀየር ለጥቅም እንዲውል በማድረግ የከተሞችን ችግር ለመቅረፍ እየሰራ ይገኛል። በአሁኑ ጊዜ ይህ አሰራር በስድስት ከተሞች እየተተገበረ ሲሆን የቆሻሻ አወጋገድ ችግርን ለመቅረፍና የአወጋገድ ስርዓቱን ለማዘመን ቆሻሻን አብላልቶ ወደ ተፈጥሯዊ ማዳበሪያነት እየቀየረ ነው። ይህ አሰራር የከተሞች የጽዳት ጠንቅና የጤና እክል መንስኤ የሆነውን ቆሻሻን ጠቃሚ ሀብት እንዲሆን ማድረግ ችሏል። ይህ የናማ ኮምፖስቱ በደጋፊ አካል ነው። ፓርትነሮች አሉን። ወደ ሁለት ዩኤንዲፒ እና ጂኢኤፍ የሚባል ድርጅቶች ናቸው በገንዘብ ደረጃ ረድቶን። ከተማም የራሱን እያዋጣ ማለት ነው። እነሱ ትንሽ ነው የሰጡት። እነሱ በሰጡት ላይ ተመርክዞ ከተማዎቹ እነዚህ ስድስት ከተማ አዳማ፣ ቢሾፍቱ፣ አዋሳ፣ ባህር ዳር፣ መቀሌ እና ድሬዳዋ እነዚህ ከተማዎች የራሳቸውን አዋጥቶ ሼድ ሰርተዋል። በሼዱ ውስጥ ደግሞ ኮምፖስት ማምረት ጀምሯል። ቆሻሻን ድሮ ማስወገድ ነው የተለመደው። አሁን ግን መልሶ በመጠቀም ከተሞችን ንጹህ ማድረግ ይቻላል በሚል ነው ስራ የተጀመረው ማለት ነው። ለምሳሌ የሚበሰብሰውን ኮምፖስት በማምረት የማይበሰብሰውን ደግሞ ሪሳይክል እንዲደረግ የገበያ ትስስር በመፍጠር ማለት ነው። ከ70% በላይ የሚሆነው ከከተማ የሚመነጩ ደረቅ ቆሻሻዎች ኦርጋኒክ ወይንም በስባሽ ኮምፖስት ለሆኑ የሚችሉ ናቸው። እንግዲህ የሚመከረው እንግዲህ ለችግሮች ጥሩ መፍትሄ የሚሆነው ነው። አሁን ከሌላ ሁሉ በተሻለ ሁኔታ ለሀገራችን ከተሞች የሚመከረው የኮምፖስት ስራ ነው፣ የኮምፖስት ምርት ነው። ስለዚህ ይሄ ኮምፖስት አንደኛ ደረቅ ቆሻሻን በስባሽ የሆነ ደረቅ ቆሻሻን ወደ ኮምፖስት ቀይሮ ኮምፖስቱ ደግሞ መልሶ ከተማዋን አረንጓዴ በማድረግ ደረጃ ከፍተኛ ሚናን ይጫወታል። ናማ ኮምፖስት ፕሮጀክት ተጠቃሚዎች ከሆኑ ስድስት ከተሞች አንዷ ድሬዳዋ ነች። ናማ ኮምፖስት ከመጣ ወዲህ እኛ ተጠቅምናቸው ብዙ እንትኖች አሉ። አንደኛው ትልቁ ላንድፊል የተሰራው በናማ ኮምፖስት ፕሮጀክት ነው። ድሮ የነበረውን ያወጋገድ ስርዓቱን ድሮ ዳምፕ ሳይት ነበር የነበረው ድሬዳዋ ላይ፣ አሁን ሳይንቲፊክ ላንድፊል ነው ያለው። ከዛ ተነስተን ነው አሁን ከተማ ላይ የነበረውን የደረቅ ቆሻሻ አወጋገድ ስርዓቱንም በናማ ኮምፖስት የታገዘ የአወጋገድ ስርዓቱንም ያሻሻል ነው። አሁን በተወሰነ ቀበሌዎች የጀመርነው የለይቶ በቦታ ሶርስ የሚለይቱ እንትን በተወሰኑ ቀበሌዎች ጀምረናል። እሱም በናማ የታገዘ ነው። ከፍተኛ ውጤት እያስመዘገብን ያለ ነው። ቢሾፍቱ ላይ ቆሻሻ ቆሻሻ ሳይሆን ግብአት ነው ማለት ነው። ለተለያየ ለኮምፖስት ግብአት ነው፣ ለፋብሪካ ግብአት ነው። ስለዚህ እኛ ጋር ቆሻሻ ሳይሆን ቆሻሻን የምንለው ግብአት ነው ማለት ነው። ያው እንደሚታየው ሼዱን አይታችኋል እንግዲህ። ምክንያቱም እኛ የራሳችን ውጤት የምንገመግበው በሚታየው ስራ ነው።
ማካሄዱ ጥሩ ሼድ ተገንብቷል። ከተማውስ በጣም ትልቅ ቆሻሻ ነው የሚያነጨው። ትልቅ ከተማ ናት እቺ። በቃ እስከ 800 900 ቶን ፐርዴ የሚያነጫ ትልቅ አማውንት ነውና ይሄን ሁሉ አማውንት ቆሻሻ ኮስቶ መጣል ብቻ ሳይሆን ቢያንስ ከዛ ላይ የተወሰነው ወደ ሪሶርስ መቀየር ለኛ ሪዳክሽን ላይ ትልቅ ገዛ ያደርግልናል። ማህበራት ተደራጅተው ጥሩ ስራ እየሰሩበት ነው። ከቆሻሻ ላይ ዌስት እዚህ መጥቶ ወደ ኮምፖስት እየተቀየረ ነው ያለው። ቢያንስ ቆሻሻው ወደ ሀብት እየቀየረን ያለ ነውና ይሄ ትልቅ ውጤት ነው ለኛ። ቆሻሻን ወደ ሀብትነት የመቀየር ስራ በስድስቱ ከተሞች ላይ መሰራቱ ከተሞቹን ከማጽዳት ባሻገር ለህብረተሰቡ አማራጭ የሥራ ዕድል እንዲፈጠር አድርጓል። ቆሻሻ ማስወገዱ ላይ በመንሄድበት ጊዜ በስካውን ድረስ በከተሞች በሙኒሲፓሊቲ ወይም በከተሞች አስተዳደር ብቻ በመንግስት ብቻ ሲሰራ የነበረውን ሥራ ወደ አነስተኛና ጥቃቅኖች እንዲወርድ በማድረግ ሥራው በእነሱም ጭምር እንዲሰራ ነው የተደረገው። አነስተኛና ጥቃቅኖች ተደራጅተው ለማገዶነት የሚውሉ ደኖች ተክላሉ የቆረጡ እንዲጠቀሙ በማድረግ ከተሞች ውስጥ በሚሆንበት ጊዜ ደግሞ መጽሐፍ ያስነበቡ የዋይፋይ አንዳንድ ቦታ እንዳም ዋይፋይ አገልግሎት የመስጠት ጀምረዋል። ያንን በመስጠት ያን አካባቢ በመጠበቅና በማልማት ድሮ ቆሻሻ መድፊያ የነበረ ድሮ በጣም የተጋለጠና ዲግሬድድ የነበረ ኤሪያ አሁን እየለማ አገልግሎት ላይ እንዲውሉናል። ከሃውስሆልድ ጀምሮ ቆሻሻ ይሰበሰባል። ቆሻሻ ተበሰብስቦ ወደ ማዳበሪያነት ወደ ገንዘብነት እንዲቀየር ከማድረግ አንጻር ሰፊ ስራዎች ነው እንደ ከተማችን የተሰራው። ይሄንን ጥቃቅንና አነስተኛ በማደራጀት ወጣቱ ተደራጅቶ ወጣቱ እዚህ ላይ ስራ ሳይንቅ ያመለካከት ለውጥ አግኝቶ ከተማውን አንጽቶ ራሱም ተጠቃሚ እንዲሆን ከማድረግ አንጻር ሰፊ ስራዎች ነው የተሰራው ማለት ይቻላል። ስለዚህ እንደ ከተማችን ቆሻሻ ወደ ገንዘብ መቀየር ተጀምሯል። ስራ አጥ ወጣቶችን እዚህ ውስጥ አደራጅተን ስራ አግኝተው እንዲበሉበት እንጀራ እንዲበሉ ዳቦ እንዲበሉበት እያደረግን ያለ ነውና ይሄ ለኛ ትልቅ ውጤት ነው። በእነዚህ ከተሞች ቆሻሻን ወደ ማዳበሪያ የመቀየሩ ስራ ከጀመረ አንስቶ ቀደም ሲል የቆሻሻ ማጠራቀሚያ የነበሩ ስፍራዎች ወደ ፓርክነት እየተቀየሩ ናቸው። ይህም ስራም በከተሞቹ ጽዱና አረንጓዴ ስፍራዎችን በመፍጠር ለጤና አጠባበቅ ትልቅ ድርሻን እያበረከተ ነው። የአረንጓዴ ልማቱ ነው። አረንጓዴ ልማት ስንል የከተሞች ፓርክ አለ፣ የከተሞች ሚዲያን አለ፣ የከተሞች አካባቢ ፐሪ አርባን የምንለው ማለት ነው፣ ፎሬስት አለ። እነዚህን እንዲለሙ ማድረግ ነው። ይህ ሲለማ ግን በፊት የተለመደው ምንድን ነው? ክረምት ሲመጣ ችግኝ ይተከላል፣ ደን ይረሳል። አሁን እሱ አይደለም የተደረገው። የእርከን ስራዎች ልክ እንደ ገጠሩ በሚደረጉ ልክ በግብርናው እንደሚሰራ ሁሉ የእርከን ስራዎች ይሰራሉ። የውሃ አማራጭ የውሃ ምንጮች የውሃ ማጠጫ ምንጮች ይፈጠሩለታል። እንደ ድሮው ጫክ እንትን ብቻ አይደለም የሚተከለው፣ ዛፍ ብቻ አይደለም፣ ለምግብነት የሚያገለግሉንም ተክሎች ይተከላሉ። ብዙ ቆሻሻ ሲደፋባቸው የነበሩ ቦታዎች አሁን ወደ ፓርክነት በሚቀየሩበት ጊዜ የዛ አካባቢ ላንድ ቫልዩ በጣም የጨመረባቸው ቦታዎች አሉ። ስለዚህ ይሄ በጣም በግልጽ የታየ የአካባቢ ተጽዕኖ ነው ማለት ነው። የአካባቢና ማህበረሰባዊ ተጽዕኖ ነው። ኢንቫይሮንመንት ላይ የተተከሉ ችግኞች ኢንቫይሮንመንትን እየቀየሩ ያሉት። ድሬዳዋ ሞቃታማ መሆኑን ይታወቃል። ከላይ ግን ሲታይ በጣም ግሪን ነች ድሬዳዋ በራት መስላል፣ ግን ከላይ ስትታይ በጣም ግሪን ቤቶች የማይታዩ ነው። ኮምፖስት ራሱ አስተዋጽኦ አድርጓል። ያጠቃላይ ያለው ድሬዳዋ ላይ ግሪን በናማ የመጣ ባይሆንም ናማ ከመጣ ወዲህም የራሱን ድርሻ ከፍተኛ ድርሻ አለው። ለኢንቫይሮንመንቱን የመቀየር እንትኑን ከፍተኛ ድርሻ አለው። ፕሮጀክቱ የከተሞቹን ሞቃታማነትም እንዲቀንስ አስችሏል። በከተሞቹ ያሉ የተለያዩ ስፍራዎች ወደ ፓርክነት ሲለወጡና በእጽዋት ሲሸፈኑ የሙቀት መጠናቸውን በከፊል እንዲቀንስ ማድረግና የአየር ሁኔታውን እንዲሻሻል ማስቻል ሌላው ከፕሮጀክቱ የተገኘው ጥቅም ነው። የአየር ንብረታቸው እየተቀየረ ነው ያለው። አሁን ከተሞቹ በተለይ እነዚህ አረንጓዴ ልማት የለሙባቸው ባሉ ቦታዎች በአሁን አንዳንዶቹ ከተሞች ለምሳሌ ቢሾፍቱና አዳማን በምንወስድበት ጊዜ የችግኝ ጣቢያ ነበራቸው። የማምረት አቅማቸው ትንሽ ነበረ። አሁን በ400ና በ500 እጥፍ ነው ያደገው። ያ በመሆኑ ምን ይሆናል? ያን ችግኝ አምርተው ለህዝቡ በነፃም ሁሉ ነው የሚያድሉት። ያ በመሆኑ ግለሰቦች በቤታቸው እንዲተክሉ እያደረጋቸው ነው። ያልነበራቸው የችግኝ ጣቢያ ያልነበራቸው ከተሞች ሁለት ከተሞች ለምሳሌ ድሬዳዋና መቀሌ አዲስ የችግኝ ጣቢያ መስርተው ለራሳቸውም
ለሌላም በቅቷል ማለት ነው ለሌላም ለመስጠት በቅቷል ስለዚህ ይሄ ሁሉ በይሁላ በአካባቢና በማህበረሰብ ያለው ተጽኖ እጅግ በጣም አውንታዊና ትልቅ መሆኑ ለማየት ተችሏል። ይህ ዘመናዊ የቆሻሻ አወጋገድ ስርዓት ምንም እንኳን ቆሻሻን ወደ ተፈጥሯዊ ማዳበሪያነት በመቀየር ጽዱና ውብ ከተሞችን ለመፍጠር ትልቅ ሚና የሚጫወት ቢሆንም የገበያ ትስስር መፍጠርና ተያያዥ ተግዳሮቶችን ማስተናገዱ ግን አልቀረም። ፕሮጀክቱ ይሁላ ውጤት ሲያስመዘግብ አልጋ ባልጋ ሆኖለት አይደለም ብዙ መሰናክሎች አሉ። ለምሳሌ ኮምፖስት ምርት በመንሄድበት ጊዜ የኮምፖስት ትላልቅ ሼዶች የማምረቻ ሼዶች ተገንብተዋል። ማሽኖች ተገዝተዋል። ኮምፖስት የሚያመርቱ ማሽኖች የሌተስት የሚባሉ ቴክኖሎጂዎች ኢንትሮዲዩስ ተደርጓል። ያ ማለት ምንድነው? የኮምፖስት የማምረት አቅማቸው በጣም ከፍተኛ ነው እነዚህ ሼዶች። እዛም ውስጥ የተሰማሩት ወጣቶች አምርተው የመሸጥ ኮምፖስት ሽጠው ህይወታቸውን የመደጎም ፍላጎታቸው በጣም ከፍተኛ ነው። ስለዚህ አንድ በቃ ችግር ነው ያለባችሁ እሱም የገበያ ትስስር ነው። አንደኛ ኮምፖስት የመጠቀም ልምድ የለንም። ኬሚካል ፈርቲላይዘር ነው የምንጠቀመው ወይ ራስ ኬሚካል ፈርቲላይዘር በመናይበት ጊዜ ግን አካባቢውን እየበከለ አፈሩን እየገደለ ነው የሚሄደው። ኮምፖስት ስትጠቀሚ ግን ምናልባት ቶሎ ምርት ላይ ሰጥሽ ይችላል በአመት ግን እየጨመረ መሬቱ እየዳበረ ነው የሚሄደው። ስለዚህ በኬሚካል ፈርቲላይዘርና በኮምፖስት መካከል በጣም ብዙ ልዩነት ነው ያለው። ነገር ግን ልምዱ ስለሌለ ኮምፖስት የሚጠቀም ሰው የለም። ያ በመሆኑ የገበያው በጣም ዝቅተኛ በመሆኑ ማምረት የሚችሉትን ያህል አይደለም እያመረቱ ያሉት ማለት ነው። ሌላው ቻሌንጅ ያየነው ምንድነው? ያው የአዌርነስ ነው ማለት ሰዎች አዌር አይደሉም ማለት ወይም ደግሞ አዌርነስ ፈጥረሽላቸው ለምሳሌ አነስተኛ ጥቃቅኖች ቆሻሻ ላይ በሚሰሩበት ጊዜ ራሳቸውን እንዲጠብቁ ጤንነታቸውን እንዲጠብቁ ብዙ ትምህርት ይሰጣል፣ ማቴሪያል ይሰጣቸዋል። የአፍ ማፍንጫ መሸፈኛ፣ ጓንት፣ ጫማ፣ ቱታ ይሰጣቸዋል ግን አይጠቀሙበትም። ያንንም እንደ አንድ ቻሌንጅ ለማየት ሞክረናል ማለት ነው። ስድስቱ ከተማ ላይ አሁን ገበያ የማጣት እንጂ ራሳቸውን ኮምፖስት የማጣቱ ችግር የለባቸውም። ኮምፖስታቸው ጥራት ያለው ነው፣ ተመዝኖም ታይቷል። በውጪ አማካሪዎችም በደንብ ተገምግሞ ውጤታማ እንደሆነ ተረጋግጧልና አሁን እኛ ከስድስቱ ወደ 25 በ25 የምናበቃ ሳይሆን ወደ 2000 ከተማዎች አሉን። ወደ 2000 ከተማውም ይሄ እንድወርድ ማድረግ ነው። በተለይ የቤት ለቤት አሁን የቤት በቤት ደረጃ የሚደረጉት ኮምፖስቶች ከተማ ደግሞ በከተማ ደረጃ አቅም ስላለው በከተማ ደረጃ ከቤት የሚወጣውን ተርፎ ከግለሰቡ ተርፎ የሚወጣውን ደግሞ በዊንድሮ ከሄድንበት እና እጅግ በጣም ብዙ ውጤታማ መሆን የምንችልበት ሁኔታ ነው ያለው። ይቀጥላል። በስድስቱ ከተሞች የተተገበረው ይህ ፕሮጀክት እስካሁን የሚደነቅ ለውጥ አመጥቷል። የከተማ ልማትና የኮንስትራክሽን ሚኒስቴርም በዚሁ ፕሮጀክት ዙሪያ ከአጋር ድርጅቶች ጋር በመሆን በአዳማ ከተማ ውይይት አካሂዷል። እንደምታወቀው ከተሞች ከአየር ንብረት ለውጥ የህዝብ ብዛት መጨመር ጋር ተያይዞ ለተለያየ ችግሮች እየተጋለጡ ይገኛሉ። በተጨማሪም በቆሻሻ መጨመርና አወጋገር ላይ ክፍተት መኖሩ እንዲሁም የአረንጓዴ ቦታዎች በአግባቡ ባለመጠቀማቸው ምክንያት በከተሞች ውስጥና አካባቢዎች በሚደርሰው ህገወጥ ሰፈራና ደን ጭፍጨፋ ከተሞቻችን ለሙቀት መጨመር ብሎም ለጎርፍ አደጋ ለመጠቃት ተጋላጭነታቸው ከጊዜ ወደ ጊዜ እየጨመረ ይገኛል። ይህንንና መሰል የከተሞች ችግር ለመፍታት መንግስት ፖሊሲ ስትራቴጂና እቅድ ላይ ቅድሚያ በመስጠት የተጋረጠባቸውን አደጋ በመቅረፍ ከተሞች ውብ፣ ጽዱ፣ አረንጓዴ በማድረግ ለኑሮ ምቹ፣ ለኢንቨስትመንት፣ ለቱሪስት ሳቢ ከማድረግ ባሻገር የአየር ንብረት ለውጥን መቋቋም እንዲችሉ ጥረት እየተደረገ ይገኛል። ሆኖም ጥረቱ በማህበረሰቡ ንቁ ተሳትፎና የአጋር ድርጅት ድጋፍ ካልታከለበት የምፈልገውን ያህል ውጤት ሊያስመዘግብ አይችልም። በዚህም መሰረት ከመንግስት ጥረት ጎን ለጎን በአጋር ድርጅቶች እየተሰሩ ካሉ ስራዎች መካከል የናማ ኮምፖስት ፕሮጀክት አንዱ ነው። ፕሮጀክቱ በህዳር 2014 የሚያበቃ ስለሆነ የተገኙትን መልካም ተሞክሮችን ለማስፋፋትና በስድስቱ ከተማዎች የኮምፖስት ምርቱ ከከተማ ግብርና ጋር በማስተሳሰር ለመቀጠል ሚኒስቴር መስሪያ ቤታችን
ጥረት በማድረግ ላይ ይገኛል። የናማ ፕሮጀክት ቅድም በገለጸው እንዳያችሁት ትልቅ ፕሮጀክት ነው። በተለይም አሁን እየሰራው ያለ በከተሞቻችን ትልቁ ችግር የሆነው የሶሊድ ዌስት ነው። ይህን በማስወገድና እሱንንም መልሶ ሪዩዝ በማድረግ ለግሪነሪ በመጠቀም ትልቁን ስራ እየሰራ ያለ ፕሮጀክት ነው። እንደውም ፕሮጀክቱ እንደሚሰራው ስራና እንደ አለው ጥቅም በብዙ የህብረተሰብ ዘንድ የሚታወቅ አይደለም። ይህም ፕሮጀክት እንግዲህ ባየናቸው ከተሞች በተለይም ቅድም እንዳያቸዋቸው አዳማ ላይ፣ ሐዋሳ፣ ቢሾፍቱ፣ ሌሎችም ከተሞች ላይ የተሰሩ ስራዎች እና ያየናቸው ተሞክሮች ለሌሎቹ የሚያሳይ በተለይም አካባቢውን ማጽዳት ብቻም ሳይሆን የሪክሬሽን ቦታ በመፍጠር ብዙዎቹ ለህፃናት፣ ለአረጋውያን መዋያ፣ ለሰርግ እና ሌሎችም አገልግሎት የሚሰጡ ተቋማት በየከተሞቹ እየተፈጠሩበት ያለበት ስለሆነ ይህንም ማጠናከር ይኖርብናል። ከተሞችም ይህን የጀመሩትን እዚህ በላይ አስፍተው መስራትና ሌሎቹ ተሞክሮ ሊወስዱበት እንዲችሉ ማድረግ ይኖርባቸዋል። በዚህ ውይይት ስለ ፕሮጀክቱ ጠቀሜታ ሀሳቦች ተነስተዋል። ከተሳታፊዎችም የተለያዩ ጥያቄዎች ተሰንዝረዋል። አንዳንድ ነገሮችን እንደ ሐሳብ ማንሳት ፈልጋለሁ። አንደኛው ይሄ በዋናነት ኮምፖስቲን በተመለከተ የተጀመረው ስራ ጥሩ ነው። ይሄ ሼድ በማዘጋጀት ቆሻሻን ወደ ኮምፖስት የመለወጡ ስራ ጥሩ ነው። እኔ በቢሾፍቱ ላይ ጤፍ ምርትን በኮምፖስት እና ያለ ኮምፖስት የሚል ቀርቧል። እዛ ላይ ይሄ ኮምፖስት እና ያለ ኮምፖስት ምርቱ እንዴት ነው ውጤቱ፣ ውጤታማነቱ አልተገለጸም። ይሄ ያለ ኮምፖስት እና የኮምፖስት ምርት እዚህ ላይ ቴስት ከተደረገ፣ ዲሞንስትሬት ከተደረገ ውጤቱ ሊታይ ይገባል። እዚህ ፕሮጀክት ሪፖርቱ ላይ ማለት ነው። ሶ ውጤቱ ምን ነበረ? በፊት የምታወቀው ጤፍ በቢሾፍቱ ኤሪያ በማዳበሪያ ነው። ሶ በኮምፖስት ደግሞ ስመረት እኩል ደረጃ መጥቷል ወይስ ቤስት ነው የምንለው ምኑ ነው? የአካባቢ ገበሬዎችን በማሳተፍ በኮምፖስት ምርታቸውን እንዴት ማሳደግ ይችላሉ የሚለውን በተወሰነ መልኩ ሙከራ አድርገናል። ይህንንም ስናደርግ ከቢሾፍቱ እርሻ ምርምር ጋር በመሆን የምናመርተውን ኮምፖስት እንዴት ውጤታማነቱን ለህብረተሰቡ ማስተማር እንችላለን፣ ለግሪነሪ ወይ ደግሞ ለደን ልማት ብቻ ሳይሆን አርሶ አደሩስ እንዴት ተጠቅሞ የበለጠ ምርታማ መሆን ይችላል የሚለውን ነው ከነሱ ጋር የሰራ ነው። እና በዚህ መሰረት ጤፍ በዘራ ነው መሰረት በ24 ሜትር ስኩዌር ፕሎት ላይ ነው የዘራ ነው። እና በአርቲፊሻል ፈርትላይዘር ወደ 12 ኩንታል ነው በእርሻ ምርምሮች ግምት ያገኘ ነው። እና በኮምፖስት ወደ 15 ኩንታል ነው በሄክታር ነው የተሰላው። እና ዋናው እዚህ ላይ መታየት ያለበት የዘንድሮውን ውጤት ብቻ አይደለም ማየት ያለበት ቀጣይነቱን ነው። ምክንያቱም ሞር ኮምፖስት መጠቀም የሚቀጥሉትን አመታት ወይ ደግሞ ለሁለት ለሶስት አመት አፈሩ ሞር ፈርታይል ሆኖ እዛ ውስጥ ያሉ ባክቴሪያዎች ራሳቸው ዲስተርብ ሳይሆኑ ለሚዘራው አትክልት ውጤታማ የሆነ ወይ ደግሞ አስፈላጊ የሆነ ኒውትረንት እዛ ውስጥ እንዲቆዩ የማድረግ ሁኔታ ነው። የኮምፖስት ዓላማው ይሄ ነው። የኮምፖስት ጠቀሜታ ይሄ ነው። የተሰሩ ስራዎች በየከተማ ያሉ በጣም ትልቅ እና ውጤታማ የሆኑ ነው። እና ያው ብዙ ጊዜ ፕሮጀክት የፌዝ አውት ስትራቴጂ ላይ ኦውንድ ከማድረግ ጋር ተያይዞ ማህበረሰቡ እዛ ያለው ከተማ መንግስት ወይም የገቨርነንስ ጋር ተያይዞ እንዴት ነው ተቀናጅቶ ማህበረሰቡ የኔ ነው ወይም በባለቤትነት እነዚህ የተባሉት ተሞክሮችን ወስደው ቀጣይነት ለመስራት እንዴት ነው እየተሄደበት ርቀት ለማለት ነው። አመሰግናል። እየተወረሩ ያሉ ቦታዎች አሁን በብዛት እነዚህ ታይትል ዲድ የሌላቸው ናቸው። በብዛት ያለባቸውም ግን ስቲል ኢንክሮችመንት አለ። ለምንድን ነው የህግ ማስከበርም ችግር አለ አንዳንድ ቦታ ላይ
ከተለያየ አንጻር ከስቴቢሊቲም ከምንም አንጻር አንድ ቦታ ላይ አንደርስታንደብል ነው። ምክንያቱም ከአቅም በላይ የሆኑ ቦታዎች አሉ እና እነሱን ነው አሁን ትንሽ ችግር ያለብን እንጂ ታይትል ዲድ ያለባቸው ቦታዎች ስቲል ማለት ታይትል ዲድ ሴኩር የተደረገባቸው ቦታዎች በተለይ ለማህበረሰቡ የተሰጡ ቦታዎች መቼም ቢሆን እንደማይነኩ እርግጠኛ ነን። መቼም ቢሆን ይሄ ከባህር ዳር የተማርነው ነገር አለ። ለማህበረሰቡ ተሰጠ ዘይን የሆነ ቦታ ቤቶች ስለተቃጠሉ እዛው ግሪን ኤሪያ ላይ ሊያሰፍሩ አሉ የከተማ አስተዳደሩ። ዘይን ማህበረሰቡ አይሆንም ይሄ ግሪን ኤሪያ ነው ይሄው ካርታ አላሉ ዘይን ማስፈር አልተቻለም። ስለዚህ ሌላ ቦታ ሄዶ አሰፈሩ ማለት ነው። ስለዚህ ለማህበረሰቡ የተሰጡት ቦታዎች በፍጹም አይነኩም። ለኤምኤስዎች እየተሰጡ ያሉት ኢንቨስት እያደረጉበት ስለሆነ በእርግጠኝነት አይነኩም። ይህንን ከሐዋሳ መማር እንችላለን። እነዚህ ቅድም ያያችኋቸው አነስተኛና ጥቃቅን ልጆች ሀይቁ ዳር ነው የተሰጣቸው ቦታ። ከአመት አመት በየጊዜው ስንሄድ እያየነው ነው። አጠገባቸው ያለ ቦታ እየተወረረ ነው ሄደው። ያቺ ቦታ ግን አልተነካችም እስካሁን ድረስ። አሁንም ነርሰሪ ሳይት ነች፣ ግሪን ኤሪያ ነው እስካሁን ድረስ። ስለዚህ እነዚህ ብዙ ተመክሮች ያገኘንበት ነው ከዚህ ፕሮጀክት። ይህ ፕሮጀክት ምናልባት የቀጣይነቱ ጉዳይ ጥያቄ ውስጥ ቢገባ እንኳን ይህን ስኬል አፕ አድርገን መሄድ የሚያስችል ቁመና ክልሎችም የፌዴራል መንግስትም ልዩ ትኩረት ሰጥቶ መስራት ያለበት ትልቅ ጉዳይ እንደሆነ ግን መወሰድ አለበት። ይህን ሊያበረታታ የሚችሉ አንዱ ጉዳይ ነው ብዬ ማስበው አሁን ሚኒስቴር መስሪያ ቤት እነዚህ ስራዎች ላይ ኢቨን ከመጀመሪያ ጀምሮ ይሄ ሀሳብ ይሄ ውጤት መሸጥ አለበት። አልተሸጠም፣ አዌርነስ በደንብ አልተፈጠረም። ይሄ እንደ ጋፕ መወሰድ አለበት። ይሄን ስራ ሊሰራ የሚችል ባለሀብቶችን ምሳሌ በተለያዩ ክልሎች ላይ ባለሀብቶች ይህን አፕላይ እንዲያደርጉ ልናደርግ እንችላለን። አቅሙ ያለው አርሶ አደር አርብቶ አደር በዚህ ሂደት ውስጥ ለዚህ የሚያስፈልጉ ማሽኖችን በብድር በተለያየ መልክ አሟልቶ ማስፋት እንዲችል ስኬል አፕ ሆኖ መሄድ እንዲችል በእናንተ በኩል በብቃት የተሰራ ይመስለኝ። እሱ መስራት ከቻልን እኮ አሁን ቅድም ያየናቸው ነገሮች ከበቂ በላይ አስተማሪ ናቸው። እኔ በከተሞች ማዕከል ኢቭን ወሬላ ሳይሆን በእነዚህ በስድስቱ ማዕከል ልዩነቶች ይታያሉ። አፈጽም ላይ እንደ እንትን የቀረበው የሊደርሺፕ ኮሚትመንት እና የመሳሰሉ ነገሮች ነው። እኔ ከዛ በላይ መታየት አለበት። ይሄ ወደፊት የሚቀጥል ስለሆነ እነዚህ አይነት ፕሮጀክቶች ስቲሪንግ ኮሚቴ አላቸው፣ ፕሮጀክት ማኔጅመንት አላቸው፣ ለርኒንግ እንትን ይኖራል ብዬ አስባለሁ። የልምድ ልውውጥ በእነዚህ አንዱ ጋር አለ ወሌላ ጋር ቤስት ፕራክቲስ ሼር ማድረግ በስድስቱ ኮሚቴ መካከል እና የድጋፍ ስርዓቱ ምን ይመስል ነበር፣ ለምንድን ነው እንደዚህ አይነት ክፍተት የተፈጠረው፣ ወደፊት ከዚህ ምን እንማራለን የሚል ያው ለወደፊት ስለሚጠቅመን ነው። ኮሚትመንቶች ከአስተዳደር አስተዳደር ይለያያል። ኢቭን አንድ ከተማ ላይ ሆኖ ከሜየሮች በሚቀያየሩበት ጊዜ በጣም የተለያየ ለውጥ ነው ያለው። ሰዎች ማለት ፐርሰናል የራሳቸው ፐርሰናሊቲ እንትን ይዘው ነው የሚመጡ ወደ አስተዳደር ሲመጡ ማለት ነው። አንዳንዶቹ ግሪነሪ ኤሪያ የሚወዱ አሉ፣ አንዳንዶቹ ደግሞ ግንባታ የሚወዱ አሉ። ስለዚህ ይለያያል። ግሪነሪ ኤሪያ የሚወዱ ሰዎች ሲመጡ አረንጓዴ በአረንጓዴ ያደርጉታል ከተማውን። ሌላኛው ሲመጣ ደግሞ እንደገና አረንጓዴ ተቀይሶ ሌላ ነገር ይሆናል። ይሄ የተለመደ ነው፣ ያው የሀገራችን ልምድ ነው፣ የምናየው ነው በየጊዜው። ፕሮጀክቱ እንደ ውጤት ከተቀመጡ አንዱ 99% ሃውስሆልድስ ዌስትን አት ሶርስ ሶርት ያደርጋሉ ነው። እንደዛ ፕሮጀክቱ ሲቀረጽ 99% ኦፍ ዘ ሃውስሆልድስ እዚህ ከተማ ያሉት ዌስትን አት ሶርስ ሶርት ያደርጋሉ ነው። ያ እንግዲህ ማለት አንድ ስራው መሰራት ያለበት ኖት ኦንሊ በኤስኤምኢ ላይ ብቻ ሳይሆን በሃውስሆልድ ላይም የግንዛቤ ስራም አስፈላጊውን እንትን የማቅረብ ስራ መስራት አለበት። ምክንያቱም ሃውስሆልድ ላይ ሶርት አድርጎ በሶስት ወይም በእንትን ደረጃ ቆሻሻ ቤት ውስጥ አስቀምጦ ሄዶ ደግሞ የሚያስቀምጥበት መኖር አለበት ስርዓት። ያን አርገናል ወይስ ለምን እዛ ላይ በፈለግነው ሳይሳካ ቀር የሚለው ወደፊትም ከዚህ ትምህርት መገኘት የሚችል ነው ማለት ነው። ቅድም 99% ድረስ ሶርቲንግ ይኖራል ነው። ኦቨር አምቢሽስ ነው እንደነገርኳችሁ። ኢቭን ያደጉ ከተሞች አሁን በቅርብ ጊዜ የምናያቸው አሉ 36% ምናምን ናቸው። ማለት ሙሉ በሙሉ ሶርቲንግ ማካሄድ ያው ከባድ ነው።
ነገር ግን እኛ አሁን ምንድነው ያደረገን ያለው በሞዴል ቀበሌዎች ነው የጀመርነው ሞዴል ቀበሌዎችን እንሄዳለን እናስተምራለን ዴን ሶርት ያደርጋሉ ሶርት ካደረጉ በኋላ ችግሮች አየን አንዱ ችግር ምንድነው እነሱ ሃውስሆልድ ሶርት ያረጋል ዴን ትራንስፖርት ሲደረግን ተቀላቅሎ ይሄዳል ስለዚህ ኮሚኒቲው ዴን ለምን ሶርት ያረጋሉ ብሎ ይተዋል ስለዚህ ያንን ከርቭ ለማንን ፕሮብሌም ሶልቭ ለማድረግ የተለየ ትራንስፖርት ሲስተም ማለት ለኦርጋኒክ ብቻ የሆኑ ትራንስፖርት የሚያደርጉ ያው ትራክተሮቹ ግዢዎች እነዚህ ነገሮች ሊፈቱልን ይችላሉ ብለን እናስባለን ሁለተኛው ኤምኤስዎች ራሱ ቅድም እንደነገርኳችሁ ከታች ጀምሮ እስከ ሪሳይክሊንግ እስከ ኮምፖስቲንግ ድረስ እንዲሰሩ በማድረግ ይሄን ችግር እንፈታለን ብለን እየሰራን ያለ ነው ማለት ነው በውይይቱ እንደታየው ሚኒስትር መስሪያ ቤቱ በከተሞች ያለውን የደረቅ ቆሻሻ አወጋገድ ችግር በዘላቂነት ለመፍታት አቅጣጫዎችን አስቀምጧል። ከቀጣይ አኳያም ትልቁ ነገር መስራት ያለብን ብዙዎቻችሁ ማስተያየት የሰጣችሁበት እኛም በአግባቡ ምንወስደው ያሉትን ቻሌንጆች መሻገር መቻል ነው መፍታት ነው። በተለይም የገበያ ትስስር ይሄ ትልቅ ስራ ተሰርቶ ቆሻሻን ሪዩዝ አድርጎ ኮምፖስት አዘጋጅቶ ገበያ ለመኖር አንዱ ችግር ነው። ይሄን መስራት ያለብን እንደሆነ እንወስዳለን መስራቱን አለብን። በየከተሞቻችን እነዚህ ተመክሮዎችን ያሳፋን በስድስቱ ከተማ የጀመርነው በስድስቱ በዳም አጠናክረን እንሄዳለን። በተቀሩት ከተማዎች እኛ ከ2000 ከተማዎች በላይ አሉን እንዳገሪቱ እነዚህ 2000 ከተማዎች የራሳቸው የሆነ ፈተና አለባቸው ይሄን ፈተና የደረቅ ቆሻሻ ማኔጅመንት ነው ይሄንንም በተለይ ኮምፖስትን በደንብ እንድጠቀሙ በማድረግ ችግሮችን ለማፍታት የምንሰራ መሆኑን ነው ይሄንን ስትራቴጂያችንን በደንብ በግልጽ የሚያስቀምጠው ጉዳይ ነው።